እግዚአብሔርን እናመሰግናለን ባለፈው ሳምንት ካቋረጥ ነው ወይም ደግሞ መማር ጀመረን ሳንጨርስ ካቋረጥ ነው ስለ ጌታ ከእኔ ተማሩ ስላለው ማቴዎስ ወጌ ምራፍ 11 ቁጥር 28 ላይ ስለ እሱ ዛሬ የምንቀጥለው ያኔ አንስተን የነበረው ስለ ፍቅር ነው ፍቅር ለክርስትና ህይወት ምን ያህል አስፈላጊ መሆኑንና በጌታ በማመናችን እያገኘነውን ህይወት በፍቅር እና ተግባራዊ በሆኑ ጉዳዮች ላይ ደግሞ ጠብቀን መጓዝ እንደሚገባን አይተናል ለምሳሌ ከአነሳናቸው ክፍሎች ሀሳቦች አንዳንዶች ለመጥቀስ ያን ከእርሱ በተማር ነው ፍቅር እርስ በእርሳችን ማዋለዳችን የእርሱ ደቀ መዛሙርት የመሆናችን ምልክት መሆኑን አይተናል የክርስቶስ ደቀ መዝሙር መሆናችን የሚገለጠ ወይም ደግሞ ለዓለም የሚታየው በጌታን ፍቅር በህይወታችን ከወንድሞች አገቶች ጋር ስንለማመድ እንደሆነ አይተናል ከእርሱ በተማርነው ፍቅር መኖራችን በእግዚአብሔር የመኖራችን ዋስትና ስለመሆኑ ዮሐንስ አንደኛ ዮሐንስ ምዕራፍ አራት ቁጥር 15 ላይ በፍቅሬ የምኖር በፍቅሬ የሚኖር በእግዚአብሔር ይኖራል ይላልና በፍቅር መኖር በእግዚአብሔር መኖር ምልክት ነው ይህንን ለማየት ሞክረናል ፍቅር ሲኖረን በፍቅር ስንመላለስ ከወንድሞችና ና ጋር በእግዚአብሔር እንደምንኖር በእግዚአብሔር ውስጥ እንደምንኖር በእግዚአብሔር ሀሳብ በእግዚአብሔር ፈቃድ በእግዚአብሔር ዓላማ ውስጥ እንደምንኖር ፍቅር ማሳያ እንደሆነ አይተናል እንዲሁም ከእርሱ በተማር ፍቅር እርስ በእርሳችን መዋደዳችን እርሱ በእኛ እንዲኖር ዋስትናችን ነው የሚል ሀሳብ እኛ በፍቅር ስንኖር በክርስቶስ ወይም በእግዚአብሔር ውስጥ መኖር ብቻ ሳይሆን እግዚአብሔርን በእኛ ውስጥ የመኖሩ ምልክት ነው የእኛ በፍቅር መመላለስ ማለት ነው ስለዚህ ፍቅር ማለት ምን ያህል አይነተኛ ነገር እንደሆነ ዋና ነገር እንደሆነ በክርስትና ህይወት ውስጥ እንመለከታለን ማለት ነው ሌላው ያነው ከእርሱ በተማር ፍቅር መኖራችን እና መዋደዳችን በፍርድ ቀን እንኳ ዋስትናችን እንደሚሆን ነው የተመለከት ነው በፍርድ ቀን እንዲ እግዚአብሔር ቃል አንደኛ ንስ መራፍ 4 ላይ በፍርድ ቀን ድፍረት የሆንልን ዘንድ ፍቅር በዚህ ከእኛ ጋር ፈጽሞ ይናል በፍርድ ቀን አንዱ መገለጫ የሆነው መዋደዳችን ዋስትናችን እንደሆነ እንመለከታለን በዚህ ዓለም ክርስቶስን ከምንመስልበት አንዱ ከእርሱ በተማርነ ፍቅር መኖር መመላለስ እንደሆነ እንመለከታለን ስለዚህ በክርስቶስ ኢየሱስ የማመናችንን መሰረታዊ እውነት ይዘን የዘላለም ህይወት አግኝተናል ስንል ወንድሞቻችንን በመጥላት እቶቻችንን በመጥላት ደግሞ ነፍሰ ገዳይ ወደሚያስብልና ነፍሰ ገዳይ መንግስት ተስማት ወደሚለው ሀሳብ እንዳንረማመድ እንዳንሸጋገር ከእርሱ በተማርነው ፍቅር መኖር ይጠበቅብናል ክርስቶስ ከኔ የተማሩ ሲል አንዱ ዋናነት ልንማር የሚገባል የክርስቶስን ፍቅር በህይወታችን መለማመድ መሆን አለበት ጥላቻ ማስወገድ ያስፈልጋል ቅምን ማስወገድ ያስፈልጋል ወደ ጥላቻና ወደ ቅም የሚያንደረድሩ ነገሮችን በይቅርታ ቶሎ በማስወገድ ከወንድሞችን ከ ሰላምን በመፍጠር ሰላምን በልመለማመድ የፍቅርን ትርጉም በሕይወታችን በማሳጀት ልንኖር የሚገባንን መንፈሳዊ ህይወት መኖር ይጠበቅብናል ዛሬ የምንመለከተው ሌላኛው ከጌታ የምንማረው ነገር ቅድስናን ወይም የጽድቅን ህይወት ነው መቼም ስለ ፍቅር ስናነሳ ከኢየሱስ ክርስቶስ በቀር ወይም በላይ ፍቅርን ማስተማር መተርጎ ማብራራት የሚችል ማንም እንደሌለ መጽሐፍ ቅዱስ እንደሚያስተብረን ከእግዚአብሔር ቀላይተናል። ቅድስና የሚባለውንም እውነት ደግሞ ለመለማመድ ወይም ደግሞ ተግባራዊ ለማድረግ ከእግዚአብሔር ወይም ከመንፈስ ቅዱስ ወይም ደግሞ ከኢየሱስ ክርስቶስ ከመለኮት የበለጠ ልንማርበት የምንችለው ማንም ሊኖር አይችለም ቅድስና እንደሚሰጠው ትርጉም ከኃጢአት በመለየት ለእግዚአብሔር መኖር የሚል ትርጉም አለው ከኃጢአት በመለየት ለእግዚአብሔር መኖር ሁለት ትልልቅ ሀሳቦች አሉት ኃጢአትን ማቆም ከኃጢአት መለየት መለየት አንድ ነገር ነው ከኃጢአት ተለይቶ ደግሞ ለእግዚአብሔር መኖር ቅድስና የሚባለውን ትክክለኛ ትርጉም ያሰጣል ኃጢአት ማቆም በራሱ ኃጢአትን ለማቆም መንደደር በራሱ ኃጢአትን አለማድረግ በራሱ የቅድስና ምልክት አይደለም ቅድስና የሚባለው እግዚአብሔርን በመምሰል ከአጥያት ርቁ መኖር የሚል መንፈሳዊ ልምምድ ውስጥ ስንገባ ሙሉ የሆነ ቅድስና የተለማመድ ነው ማለት ነው ሌዋውያን ምራፍ 19 ቁጥር አንድና ሁለት ላይ የእግዚአብሔር የአምላካችን ቃል እንደዚህ ይላል እግዚአብሔር ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች ማዕበር ሁሉ እንዲህ በላቸው እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ ከግብፅ ለወጣው የእስራኤል ህዝብ በቅድስና ለመመላለስና በቅድስና ለመኖር የቅድስና ልኩ እግዚአብሔር ራሱ ነው እግዚአብሔር እነኚህ ሰዎች የሚላቸው ይህንን ነው እኔ እግዚአብሔር አምላካችሁ ቅዱስ ነኝና የቅድስና ልክ የቅድስና መሰረት የቅድስና መገለጫ እኔ ስለሆንኩ እናንተም ቅዱሳን ሁኑ ልክ በእግዚአብሔር የቅድስና ማንነት ልክ ይህ ማለት እግዚአብሔር መሆን ማለት አይደለም እግዚአብሔር ማከል ማለት አይደለም ግን ከእግዚአብሔር በምንማረው የቅድስና ህይወት እኛ አማኞች ወይም ደግሞ እነዚያ የቀደሙት እስራኤላውያን ከኃጢአት በመራቅ ከአመፅ ከክፋት በመራቅ እግዚአብሔር የማይከብርበትን ማንኛውንም ነገር በማቆምና በመተው በእግዚአብሔር የቅድስና ልክ እንዲመላለሱ እግዚአብሔር ቅድስናን ሲናገራቸው ልኩ እኔ ራሴ ነኝ ይላቸዋል የሚገርመው በአንደኛ ጴጥሮስ ይህንኑ ሀሳብ ተደግሞ እንመለከተዋለን ጴጥሮስ በምልክቱ ይህንን ሀሳብ ለቅዱሳን ይናገራቸዋል ምራፍ አንድ ቁጥር 15 ላይ በአዲስ ኪዳን በብሉ ኪዳን ያገኘነውን የቅድስና ልክ እግዚአብሔር መሆኑን በአዲስ ኪዳንም ደግሞ ሐዋርያው ጳጥሮስ የእንኑ ሀሳብ ይወስድና እንዲህ በማለት ያብራረዋል ስለዚህ የልቡናችሁን ወገብ ታጥቃችሁ እና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ አንደኛ ጴጥሮስ ምራፍ 1 ቁጥር 13 ቁጥር 14 እንደዚህ ይላል እንደሚታዘዙ ልጆች ተስፋ እንደሚታዘጆች ቅርታ ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሎ ቁጥር 15 ና 16 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የሚጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይለናል ሐዋርያው ጴጥሮስ ለእነዚህ የአዲስ ኪዳን አማኞችም የሚነገራቸው የቅድስና ልክ ኢየሱስ ክርስቶስ እንደሆነ ይነግራል በብሉይ ኪዳን እግዚአብሔር ያላቸው እኔ አምላካችሁ ቅዱስ ነኝና ተብሎ ተጽፏል ተብሎ ተጽፏል ስለዚህ የእነዚያ የመጀመሪያዎቹ የእግዚአብሔር ህዝቦች የቅድስና ልካቸው እግዚአብሔር ቅዱስ መሆኑ ደነውሉ የአዲስ ኪዳን አማኞችም ልካችን የቅድስና ልካችን የቅድስና ሚዛናችን የቅድስና ልኬታችን ኢየሱስ ክርስቶስ እንደሆነ እንመለከታለን የሚገርመው ጴጥሮስ የሚጨምራቸው ሀሳቦች አለው እንዲህ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅድስና የማይመለከተው የኑሯችን ክፍል የለም በምንኖረው ይኖረ ሁሉ በንግግራችን ሊሆን ይችላል በአሳሰባችን ሊሆን ይችላል በማህበራዊ ኑሯችን ሊሆን ይችላል ከእግዚአብሔር ጋር ባለ ሊሆን ይችላል በሁለንተናችን በቅድስና እንድንመላለስ መጽሐፍ ቅዱስና ይህን ደግሞ የምንማረው ከጌታችን ከኢየሱስ ክርስቶስ ከራሱ ነው አንዳንድ መጽሐፍ ቅዱስን ትንስ የምንቸገር ቢሆንም ኢየሱስ እንደዚህ የሚል ሀሳብ ተናግሮ እናገኛለን በዮሐንስ ወንጌ ምዕራፍ 17 ቁጥር 19 ላይ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳል ይብላል ስለዚህ እነርሱ ቅዱሳን እንዲሆኑ እኔ ስለ እነርሱ ራሴን እቀድሳለ ስለዚህ አማኞች ቀና ብለን ስንመለከት ቅድስናን የምናየው ከክርስቶስ ህይወት ነው የምንከተለው የቅድስና መርህም ደግሞ ክርስቶስ የተከተለውን ነው ማለት ነው የብሉ ኪዳን ሰዎች ቅድስናን ሲያስቡ እግዚአብሔር እንደሚያስቡ እኛም ደግሞ የምንከተለው የእጌታችንና የመድሃንታችን ኃጢአትን የመጸየፍ ልኩን ነው የቅድስና ልኩን ነው ብዙ ጊዜ ስንናገር ክርስቶስ ምን ያለው የሚወደን ብለን ስንናገር የመስቀሉን ስራ እናነሳና እስከ መስቀል ሞት ይወደኛል ወዶናል እንላለን በሌላ በኩል ደግሞ ማንሳት ያለብን ነገር ኃጢአት የሚባለውን ነገር ደግሞ ምን ያለው እግዚአብሔር ወይም ደግሞ ክርስቶስ የሚጠላው ብለን መጠየቅ ይጠበቅብናል ምክንያቱም ፍቅርና ጥላቻው እኩል ስለተገለጡ የኢየሱስ ክርስቶስ ምን ማለት ማለት እኛን ኃጢአተኞችን በመውደድ ለእኛ ሲል የሞተውን ያህል ኃጢአትን በመጸየፉ ደግሞ በሌላ በኩል ኃጢአትን ለማስወገድ ሙተዋል ስለዚህ ኃጢአትን ምን ያህል ትጠላለ ቢባል ኢየሱስ ክርስቶስ እናንተን በምወዳችሁ ልክ ሊለን ይችላል ቅዱሳን ይህ መልእክት የምንማር ወገኖች በያለንበት ምን ያህል ጌታ እንደሚወደን እያሰብን የምናመሰግነውን ያህል ምን ያህል ደግሞ ኃጢአትንም እንደተጸየፈው እያሰብን ልንደነቅና እኛም በዚህ ቅድስና ማንነት ውስጥ ልንመላለስ እንደሚገባ ማሰብ ያስፈልጋል የክርስቶስ መስቀል የፍቅር መገለጫ ብቻ አይደለም የክርስቶስ መስቀል የፍቅሩ ኃጢአትንም የመጥላቱን ማንነት የሚያሳየን ትልቅ ምልክታችን ነው ኃጢአትን ይጸየፋል ክርስቶስ ክፋትን ይጸየፋል ክርስቶስ ምን ያለው ምጠላው ብትሎት ምጥላው ብትሉት በመስቀል እስከመሞት ይላል ደሜን እስከማፍሰስ ይላል መሞት ድረስ ኃጢአትን ይጸየፋል ይላል ለዚህ ነው ጽድቅን ወደድህ አመፃን ጠላህ የሚለው ቅድስና ማለት ይህ ነው ከኃጢአት በመለየት ኃጢአትን በመጽሐፍ አመፃን በመጽሐፍ ክፋትን በመጽሐፍ ተንኮልን በመጽሐፍ እግዚአብሔርን የማንመስልበትን ነገሮችን ከፊታችን በማስወገድ ከህይወት በማስወገድ ከኑሯችን በማስወገድ ከልምምዳችን በማስወገድ ክርስቶስ ኃጢአትንን በመጽሐፍ የከፈለውን ዋጋ ያህል እያሰብን እኛም ደግሞ ለዚህ እውነት መኖር እንደሚገባን ነው የሚነግረ መጽሐፍ ቅዱስ ቅድስና እሱ ነው ቅዱስና የመጣልን ሲጀመርም እርኩስ ለነበር ነው ባጣ ስለነበር ነው ክርስቶስ የሞተልን ኃጢያ ስለ ተጸየፈ ነው ኃጢያት ለሞር በመሆኑ ከጌታ ለይቶናል ከጌታ የለየንን ነው ክርስቶስ ስለ ተጸየፈ እንደ ቀላል ነገር አልቆጠረውም የልብስ ቆሻሻ የገላ ቆሻሻ ትላ ቆሻሻ አልቆጠረው በሳሙና የሚለቅ አንተ አልቆጠረውም ነፍሱን እስከ መስጠት ደሙን እስከ ማፍሰስ ሄደው ምን ያህል የረከስን መሆናችንና ቅድስና ምን ያህል ዋጋ እንደሚያስከፍልም የምንረዳበት ሂደት ነው የክርስቶስ ሞትና ትንሣኤ ስለዚህ ክርስቶስ ምን ያህል እንደሚወደን ስናብራራ መስቀል ላይ ክርስቶስ ኃጢአትን በዚያው ልክ ደግሞ እንደሚጸየፈው ማሰብ ያስፈልጋል ያኔ ነው የምንቀደሰው ያኔ ነው ለቅድስና ትልቅ ስፍራ የምንሰጠው ኃጢአትን ክርስቶስ በተጸየፈው ልክ መጸየፍ ስንችል አመፃን ክርስቶስ በተጸየፈው ልክ መጸየፍ ስንችል ከሱ የምንማረው ይንን ነው በክርስቶስ ማንነት ውስጥ ኃጢአትን ማቅለል የለም በክርስቶስ አስተምሮ ውስጥ ኃጢአትን አቅሎ ማሳየት የለም በክርስቶስ የህይወት ልምምን ውስጥ ኃጢአትን እንደ ትራ ነገር ማየት የለም ለዚህም ነው እስከ መስቀልሞ ድረስ የታዘዘው ኃጢአትን ስለሚጠላ ወገኖች ጌታ ይርዳን ብላን ምንተው ብቻ ጉዳይ ጌታ ጸጋውን ያብዛልን ብለን ብቻ የምንተው ጉዳይ በዕለት ከዕለት ሕይወታችን ልንለማመደው የሚገባን ጨክነን ልንለማመደው የሚገባን ልንተገብረው የሚገባን እውነት ነው ይሄ ክርስቶስ የወደድንን ያህል ኃጢአትን ጠልቷል ክርስቶስ የሞት ያለንን ያህል ኃጢአትን በዚያው ልክ ተጸይፎታል አመፃን ጠላህ ጽድቅን ወደድህ ይላል የዕብራውያን መጽሐፍ ጸሐፊ ምራፍ አንድ ቁጥር ዘጠኝ ላይ ኃጢአትን ጠላ አመፃን ጠላ ክፋትን ጠላ ከእርሱ የምንማረው ይሄንን ነው መጠየቅ አለብን ይህንን አመፅ ከማን ተማርኩ ይህን ክፋት ተማን ይህን ኃጢአትን መለማመድ ከማን ተማርኩ ክርስቶስ ይህና ል ኃጢአትን ከጠላ ይህን ያል ከጠላ ክፋትን ከጠላ እስከ ሞት ድረስ የወደድን ያህል እስከ ሞት ድረስ የተሰዋልንን ያህል በዚያው ልክ ከጠላ እኔ ታዲያ በዚህ የቅድስና ልክ መኖር ያልቻልኩት ለምንድነ ብለን መጠየቅ ያስፈልጋል እኔ ታዲያ ለምንድንነው እንደ ቀላል ነገር አቅልዬ የማየው የሚለውን ነገር አንስተን ምላሽ መስጠት ያስፈልጋል አንዳንድ ጊዜ እንታለላለን እንታለላለን ኃጢአትን አቅልለው በሚያስተምሩ ሰዎች እንታለላለን ተንኮልን ክፋትን አመፃን አቅለው በሚያሳዩ ሰዎች በሚያስተምሩ ሰዎች እንታለላለን በህይወታቸውን በሚለማመዱ ሰዎች ደግሞ በዛ ውስጥ ሆነ ደግሞ ሲያገለግሉ ጸጋ ተገለጠ ደግሞ ያለ እንታለላለን ይህ ነገር እውነት አይደለም ቅድስና የሚለው ችግራችን እንገራችሁ ችግራችን እንገራችሁ አንዱ ችግራችን የእኛም ሆነ ብሉግራ ሳይ ችግራቸው ቅድስናን የምንለካው አጠገባችን ባለው ሰው ነው ምናልባት ያ ሰው በህይወቱ ደካማ ከሆነ እኛ ከሱ የሚሻል ህይወት እንዳለን ካሰብን በቃ ተቀድሰናል አንዱ አገልጋይ በክርስትና ህይወቱ ከደከመ ኃጢአትን ካደረገ እኛ ያንን ኃጢአት ካላደረግን ከሱ እንደምንሻል እናስባለን ስለዚህ የቅድስናችን አጠገባችን ያለው ሰው ነው የቅድሳችን አንዱ አገልጋይ ነው የቅድስናችን ልቅ የሆነ ሰው ነው ያ ሰው እንደሚገባ መኖር ካቃተው እኛ ከእሱ እንደምንሻል እያሰብን ከእሱ እንደምንበልጥ እያሰብን እንጽናናለ ይህ ደግሞ ጥሩ አይደለም የቅድስና ልክ አጠገባችን ያለው አገልጋይ አይደለም የቅድስናችን ልክ አጠገባችን ያለች ውህት አይደለችም የቅድስና ልክ አይጌል የሚባል አገልጋይ ወይም እጌልት የምትባል አገልጋይ አይደለችም እግዚአብሔር እንደዚህ አለ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ስለዚህ ጌታ ተማሩ ሲል ከእርሱ የምንማረው ይህንን ነው አመፃን መጥላት ፀድቅን ደግሞ መውደድ ክፋትን መጥላት ተንኮልን መጥላት እግዚአብሔር የማይከብርበትን ለጽድቅ ህይወት የማይመቸውን መጥላት እና ክርስቶስ የከፈለውን የጽድቅ ማንነት በህይወታችን መለማመድ ያስፈልጋል ሁለት ወዶ አይቻልም ሁለት ወዶ አይቻልም ያይቆብ እንዳለ በምላሳችን እየባረክን እየረገምን እንደሚለው መሆን አይቻልም ሁለት አለን ብለን ሁለት ዛፍ ላይ መውጣት እንደማይቻል ኢትዮጵያን ቀድሞን ተናግረነዋል የሁለት ዓለም ሰዎች መሆን አንችልም ወይ ለእግዚአብሔር ነው የምንሆነው ወይ ደግሞ ነው ነው ወይ ነው የምንሆነው ወይ ደግሞ ለቅድስና ነው የምንሆነው ወይ ለብርሃን ነው የምንሆነው ወይ ለጨለማ ነው የምንሆነው ከክርስቶስ የምንማረው አንዱና ትልቁ ትምህርት ይህ ነው እኔ ቅዱስ ሆንኩኝ እናንተም ደግሞ እኔን ተከተለው በአደባባይ ቆሞ ከእናንተ ስለ አጥያት የሚወቅሰኝ ማን አለ ማንም እጁን እኔ ወቅሳለሁ አላለም ቤተክርስቲያን ይህንን መለማመድ አለባት ቅዱሳን ይህን መለማመድ አለብን በሕይወታችን ተግባራዊ ለማድረግ ሁሉ ጊዜ መቃተት አለብን መትጋት አለብን ከጌታ የምንማረው ተንኮል አመፅ ከፋት አይደለም ጠልፎ መጣል አይደለም ከጌታ የምንማረው እርኩሰት አይደለም ከጌታ የተማርነው ቅዱስና ነው ቅዱስ ባይሆን ኖሮ በኃጢአት ተፈትኖ ባያልፍ ኖሮ በነገር ሁሉ እንደኛ የተፈትነ ከኃጢአት በቀር የቀር ሆኖ ከያን ሆኖ ባይቀርብልን የመስዋዕት በግኖ ባይቀርብ ኖሮ ኢየሱስ ያዝናል ብለን የምንዘምረው መዝሙር በጸጋው ዳንኩ ብለን የምናውጀው አዋጅ የእግዚአብሔር ልጅ ሆንኩን ብለን የምንናገረው መንፈሳዊ ንግግር ብና ለመምድ ከንቱ ነበረ የተገለጠ ቅድስና ነው በክርስቶስ የምንመለከተው በአደባባይ ቆሞ የመሰከርለት ማንነት ስለዚህ ከጌታ የምንማረው በመስቀል ላይ እኛን የመውደድ ለእኛ ፍቅር የማሳየት ለእኛ ያለው መልካም ነገር ብቻ አይደለም እኛን ሲወደን በእኛ ላይ ደግሞ በዚያው ልክ የተጸየፈው ነገር እንዳለም ጭምር ማሰብ አለብን ሁሌጊዜ ጊዜ ጌታ ይወደኛል ሞቶልኛል ሀጢአቴን ደግሞ በዚያው ልክ ተጸይፎታል ጌታ ይወደኛል ደሞን አፍሶልኛል ሀጢአቴን በዚያው ልክ ተጸይፎልኛል ተጸይፎታል አይፈልግም በሞት ካልሆነ በቀር የማይወገድ በደም መፍሰስ ካልሆነ በቀር የማይወገድ እርኩስ የተነበረን ሰዎች በደሞ ስንቀደስ ምን ያህል የተከፈለልን ዋጋ ለቅድስና የተከፈለልን ዋጋ ለእግዚአብሔር ለመኖር የተከፈለልን ዋጋ እንድናስብ ያደርገናል ስለዚህ እንዲያው በጸጋው ዳንኩ ግን ምን ያህል አሳፋሪና ነውረኛ ህይወት ውስጥ የረከስኩ የነበርኩትን ሰው ኃጢአትን በመፀየፉ ምክንያት ነፍሱን ሰጥቶ ደሙን አፍሶ አዳኔ ብለን ደግሞ ስለ ኃጢአታችንም ምናዝ ነገር አለብን ኃጢአት በእግዚአብሔር ፊት ጽዩፍ ነው እርኩሰት በእግዚአብሔር ፊት ጽዩፍ ነው የኮርማዎችና የብጎች ደም ሊያነፃ ያልቻለው ማንነት የሰው ደም አስፈልጎታል ስለዚህ ሐዋርያ ጳውሎስ እንደሚለን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ጋር ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን አይገባም አይገባም ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን ሁለቱ አንድ ስጋ ይሆናሉ ተብሏልና ከጌታ ጋር የሚተባበር ግን አንድ መንፈስ ነው ከዝሙት ሽሹ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው ዝሙት የሚሰራ ግን በገዛ ስጋው ለኃጢአትን ይሰራል ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን መቅደስ ናችሁ እያለን ነው እግዚአብሔር መንፈስ የሚያድርበት መቅደስ ናችሁ እርሱ ደግሞ ቅዱስ ስለሆነ የሚያድረውበት ተቀደሰ መቅደስ ነው እርሱ ንጹህ ስለሆነ በንጹህ መቅደስ ነው የሚያድረው ጌታ በክርስቶስ በማመን ህይወትን ያገኘንበት ቀን ህይወታችን ውስጥ ወይም ደግሞ በስጋችን የማደር እድል ስንሰጠው በመርስጋችን የመኖር እድል ስንሰጠው ጌታ ተድላትሎ ሊቀመጥና ሊኖር የሚችለው በተቀደሰ ማንነት ውስጥ ነው ስለዚህ ቅድስና የምርጫ ጉዳይ አይደለም የማንነታችን መገለጫ ነው ቅድስና ብንወድ ባንወድ ብለን የምናስበው አደለም ማንነታችን ነው ማንነታችን ነው ይህን ትምህርት የምትከታተሉ ወገኖች በየትኛውም ሀገር በየትኛው ስፍራ ያላችሁ ሰው ስለመሆናችሁ ጥርጥር የላችሁ ማንነታችሁ ነ ሰው ናችሁ እናንተ አይደላችሁም ብትባሉም ትከራክል ሰው ናችሁ እናንተ ማንነታችን ቀድስና ደዛ ነው የማንደራደርበት የማናመጫምችበት ምክንያታዊ በሆነ መንገድ የማናረግሰው ሰው ለገበያ የማናቀርበው ለድርድር የማናቀርበው ማንነታችን ነው እግዚአብሔር የሚያድርበት ቤተ መቅደስ ክርስቶስ እግዚአብሔር ራሱ እንዳለ እኔ ቅዱስ ነኝና ቅዱሳን ሁኑ እንዳለ ይህ መቅደስ ቅዱስ መሆን አለበት ከየትኛውም እርሱን ከሚያሳዝነው ከየትኛውም እርሱን ከሚጎዳው ነገር ራሳችንን መጠበቅ ያስፈልጋል ዋጋ የተከፈለልን ለመዳን ብቻ አይደለም ዋጋ የተከፈለልን ለእርሱም ንጹህ ማደሪያ እንድንሆንለት ነው ንጹህ ቤት እንድንሆንለት ነው ለዚህ መጽሐፍ ቅዱስ ቤቱ ነን ይላል ቤቱ ደግሞ ንጹህ ሆን አለበት እሱ ንጹህ ስለሆነ ቤቱ ቅዱስ ሆን አለበት እሱ ቅዱስ ስለሆነ እንዳሻን መሆን አንችልም እንደ ወደድን መሆን አንችልም ልባችን እንደ ፈቀደ መሆን አንችልም በሀሳባችን የመጣውን ሁሉ ማድረግ መናገር መወሰ መጨ አንችልም አንችልም በዋጋ ለተገዛንለት ለእርሱ ማደሪያ ሁነናል እርሱ እንዲመራን የሚኖርብን እንዲመራን የሚኖርብን እንዲያስተዳድረን የሚያድርበን አቅጣጫ እንዲያሳየን እንዲመራን ፈቃዱን እንድናውቅ መጠየቅ አለብን እንጂ እንዳሻን መሆን አንችልም ዋጋ ለገዛን ለእርሱ በቅድስና መኖር አለብን ተደላድሎ እንዲቀመጥ ተመችቶት እንዲቀመጥ ስለዚህ ልኬታችን አገልጋዮች አይደሉም እየዋሽ የሚያገለግል እየሰረቀ የሚያገለግል እያመነዘረ የሚያገለግል ብዙ የሚባል ወሬ አለ ብዙ የሚጠይቅ ጥያቄ አለ እኔ ለምንድ የሚያገለግለው እንደዚህ ያደረገ እሱ አደለም እሷ ጥያቃችን እሱ አደለም የቅድስና ልካችን የጌላ አይደለም የቅድስና ልካችን ደግሞ የጌሌ ማገልግሎት አደለም የቅድስና ልካችን ክርስቶስን ማሰብ ያለብን እኔ ከእርሱ በቅድስና ይሻላለው እንዲህ ያደረገ ነው ከሚለው ልቅ ክርስቶስ በውስጤ የሚያድረው ማንነቱ ቅዱስ በሆነው ስፍራ ተተላትሎ ተቀምጧሉ ብለን ስለታችን ማሰብ ያለብን ልኬታችን እርሱ ስለሆነ ብዙን ጊዜ አገልጋዮች ወጣት አገልጋዮች ወይም ደግሞ ጎልማሶች ማገልገል ከጀምሩ ጊዜ በኋላ እንተርቤት ቃለመጠቅ ይደረግላቸዋል አንተ ማነው ላንተ ለአንተ ጀግና ማንን እያየ ያደከው ሲባል በየትኛው ማለም የተለመደ ነው ኤጌሌን ያየው ኤጌሌን ያየው ይላሉ ሰዎች ከዚህ የተነሳ ያ ኤጌሌ የሚባለው ሰው ልምምድ ኤጌሌ የሚባለው ሰው ባህሪ በእነሱ ውስጥ የመስረጽ እድል ይኖረዋል እና በእያንዳንዱ እንቅስቃሴ ይታይባቸዋል ያ እያዩት ሊሆኑት የፈለጉት ማንነት ሁልጊዜ ጊዜ ይገዛቸዋል እኛ እኛ ሐዋርያትን ነቢያትን መጋቢያንን አስተማሪዎችን ወንጌላያንን ዘማሪያንን የተለያዩ የቸርች ሰዎችን እንድንመስል አደለም የተፈቀደው በቅድስና ይወጣችን እነሱ እንድንከተል አልተፈቀደው ኢየሱስም ከኔ የተማሩ ሲል ኃጢአት አልባ መሆኑን በአደባባይ በማሳየት ነው እያል ያለ ነው ጻፍ ቅዱስ እየነገረን ያለው እርሱ የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ቅዱሳን ሁኑ በኑሯችሁ ሁሉ ነው የሚለ ጴጥሮስ ስለዚህ ይሄ ክርስቶስ ኃጢአትን የጠላበት የተጸየፈበት ማንነት በሁሉ ኑሯችን መገለጥ አለበት የትኛውም የህይወት አቋማችን መርህ ሆኖ ሊመራን የሚገባው ክርስቶስን የመምሰል የቅድስና ህይወት ነው ማን ክርስቶስ ብለን ቀደም እንዳየ ነው ዕብራዊ አንድ ጸይ ላይ አምላክ ዙፋን ዙፋንህ ድረስ ይኖራል የመንግስት በትር የቀነት በትር ነው ጽድቅን ወደድህ አመፃንም ጠላ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ ክርስቶስ ሲቀባ የመቀባቱ ምክንያት እንደሚነግረን መጽሐፍ ቅዱስ እግዚአብሔርን ደስ የሚያሰኝ ኃጢአትን የመጽሐፍ አመፃን የመጽሐፍ በተቃራኒ ደግሞ ጽድቅን የመውደድ ህይወት ስለነበረው ነው ጽድቅን በመውደድ በተመላለስልክ ቅድስናን በመውደድ በተመላለስልክ እግዚአብሔርን ፈቃድ ለማድረግ በሁለንትናችን ጨክነን በተመላለስልክ በውስጣችን ሊያድር ማደሪያው ሊያደርገን የገዛን ጌታ ተደላድሎ ይቀመጣል ደስ ብሎት ከቤቱ ሊያስወጡት እስራኤላውያን በአጢአት መቅደሱን እንዳረከሱት ህዝቅኤል ምራፍ ሰባትና ስምንት እናያለን ከቤቴ ያስወጡኝ ዘንድ ይላል ከቤቴ ያስወጡኝ ዘንድ ቤቴ ውስጥ የምሰው ታያለ አመጣቸውን ክፋታቸውን ታያለ ከቤቴ ያስወጡኝ ዘንድ በስጋችን ኃጢአትን ባደረግን ቁጥር አመፃን ባደረግን ቁጥር ሱ ማይከብርበትን ነገር በተለማመድን ቁጥር ከማደሪያው ከቤቱ በዋጋ ከገዛው እንዲወጣ እያስገደድ ነው እንደሆነ ልንረዳ ያስፈልጋል እሱ ቅዱስ እንደሆነ ሁላችን በኑሯችን ቅዱሳን መሆን አለብን ዕብራውያን ምራፍ 12 ከአንድ እስከ አራት እንደዚህ ይላል እግዚአብሔር አምላካችን ቃል እንዲህ ያነበዋለው እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ተሎም የሚከበን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ ኢየሱስን እየተመለከትን በፊታችን ያለውን ሩጫ በትግስት ንሩጥ ኢየሱስን ለምንድነው መመከት ያስፈልገን እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋኝ ቀን ተቀምጧልና ነውርን ንቆ ክርስቶስ በምድር በነበረበት ጊዜ ነውርን ንቆ እግዚአብሔር አምላክ በዚህ መንፈስ ሁላችን ይባርከን ነውርን ንቆ አመፃን ንቆ ክፋትን ንቆ እግዚአብሔር የማይከብርበትን ነገር ንቆ ንቆ ካልም ማለት ነው እድሉ ነበር ማለት ነው ፈተናው ነበር ተግዳሮቱ ነበር ንቆት ነው ግን ክርስቶስ ኢየሱስ ከፊት ለፊት ያለውን ደስታ ሲጠብ ሲያስብ አሁን ያለበትን ፈተና ግን በትግስት ሊወጣው ይገባ ነበረ እስከ መስቀል ድረስ ታግሶ የወጣው ነውርን ንቆ ነው አቻ መልስ መስጠት አልፈለገም ማንነቱ የማይፈቅድለትን ድርጊት መፈጸም አልፈቀደም ቅዱሳን ለማንነታችን የማይመጥን ድርጊት ተግባር እንድንፈጽም ተግዳሮት በበዛብን ጊዜ ነውርን መናቅ ከመምህራችን መማር አለብን ነውርን መናቅ ከፊታችን ላለው ደስታ ክብር ስንል ከሚጠብቀን ዘላለማዊ ክብር ስንል አሁን አጠገባችን እጃችን ላይ መንገዳችን ላይ ያለው ነውር መናቅ ይጠበቅብናል አመፃን መናቅ ይጠበቅብናል ጊዜያዊ ክብር ዝናን መናቅ ይጠበቅብናል መከራ ሊገጥመን ይችላል ፈተና ሊገጥመን ይችላል ስደት ሊገጥመን ይችላል ከጠበቅነው በተቃራን ሊሆን ይችላል ነውር ግን ሁሌም ነውር ነው ቤትኛውም ስሌት ቤትኛውም ድምር ቤትኛውም ሂሳብ ነውር ክብር ሆኖ አያውቅም ክርስቶስ ነውርን ንቆ በፊቱ ላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና የሚጠብቀንን ክብር የምናስብ ከሆነ እርሱ እንዳለ ከኔ ጋር ተሆኑ ዘንድ ጋር የመሆንን ክብር የምንጠብቅ ከሆነ መንገድ ላይ የሚገጥመን ማንኛውን ፈተና እጆቻችን እንዳንሰጥ ልባችን እንዳንሰጥ ሀሳባችን እንዳንሰጥ መንገዳችንን በጥንቃቄ በመጓዝ በውለንተናችን እርሱ ቅዱስ እንደሆነ እኛም ልንቀደስ ያስፈልጋል ሩጫችንን በትግስት መሩጥ ያስፈልጋል ሸክምን ማስወገድ ያስፈልጋል የሚከበን ኃጢአት ማስወገድ ያስፈልጋል ዝላችን የከበበንን በሁሉም ስፍራ ላይ አላራምድ ያለንን አላንቀሳቀስ ያለን ኃጢአት አመፃር ክፋት ማስወገድ ያስፈልጋል ማንከባለል ያስፈልግ መናቅ ያስፈልጋል ያኔ እንዲህ የሚል ቃል እናነባለን ያኔ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ቅድስና ስታስቡ ክርስቶስን አስቡ አጠገባችሁን አይደለም ዙሪያችሁን አይደለም አገልጋይ ጌሌን አይደለም በፍጹም የቅድስና ልካችን ቅድስናን ሊያስተምረን የሚችል ብቁ መምህር እግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ለዚህ ነው ጌታ እንዲያለው ያለው ከእኔ ተማሩ ያለን ልካችን ሰው አይሁን ልካችን አገልጋይ አይሁን ልጋችን ሁኔታዎች አይሁኑ ልካችን የአገልግሎታችን ስኬትም ሆነ አለመሳካት አይሁን ልካችን ግን ክርስቶስ ይሁን በነፍሳችሁ ዝላችሁ እንዳትደክሙ ከ በደረሰበት እንዲህ ባለ መቃወም የጸናውን አስቡ ከአጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልድረታችሁም አልተቃወማችሁምና የሚለውን ቃል ስናጠና ጥንቃቄ በተሞላው መልኩ እግዚአብሔርን ማሰብ አለብን ጌታን ማሰብ አለብን ቁጥር 1 እጨርሳለሁ እንዲላል ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጎ ቀደስና ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎቹም የሚረክሱበትን አንድ መራስር ወደ ላይ በቅለው እንዳስጨንቅ ሴተኛ የሚሆን እንዳይገኝ ወይም ስለ አንድ መብል በክርነቱ እንደሸጠ እንደ ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቆ ከዚያ በኋላ እንኳ በረከቱ ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንንባ ተግቶ ማንም ምንም ቢፈልገው ለንሳፍ ስፍራ አላገኘምና ሁለተኛው ክፍላችን ስናጠና ስና ዛሬ ባለን ጊዜ ክርስቶስ ከእርሱ እንድንማር ከሚፈልጋቸው ነገሮች ቅድም እንዳየነው አንደኛው የቅድስና ህይወት ነው በዚህ በቅድስና ህይወት ክርስቶስ መምሰል ምን ያህል አስፈላጊ መሆኑን አይተናል ለመንደርደሪያ አንድ ሀሳብ ከሱ ላንሳና ወደ ቀጣዩ አልፋለሁ አለምን ወይም በአለም ያሉትን አትውደዱ በዓለም ያለ ሁሉ እርሱም የሥጋ ምኞትና የአይን አእምሮ ስለ ገንዘብን መመካት ከዓለም ስለሆኑ እንጂ ከአባ ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም አንደኛ ዮሐንስ ምራፍ 2 ቁጥ 15-እስከ 16 እናነባለን ስለዚህ በቅድስና መመላለስ በቅድስና መኖር የክርስትና መርህ ዋና እንደሆነ እንጂ እንደ አመችነቱ የምንኖርበው እንዳልሆነ መጽሐፍ ቅዱስ ይነግረናል ክርስቶስ ደግሞ የቅዱስና ምሳሌያችን ብሉግዳን እግዚአብሔር ደግሞ እንዳላቸው ለነኛ ለብሉግዳን ሰዎች እኔ ቅዱስ እንደሆንኩ እናንተም ቅዱሳን ብሎ እንደላቸው እኛም ይህንን በየለቱ መተግበር እንዳለብን ቅድም ዳነሳነ ወይም ደሞ ቀድቅም ያለ ቅዱስና እግዚአብሔርን ማየት እንደማይቻል ደግሞ እንደተረዳ ነው ክፍል ደግሞ እናያለን